አረ እንዴት ይረሳል እንዴ? እኔ ደግሞ የረሳው መስሎኝ እንዴ ጀማ። ኧረ ምን አነጭ ጉሳችሁ ነው እንዲህ ፈገግ ፈገግ የምትሉት? ምን እባክህ ድሮ በልጅነት ያደረግነውን ነገር እያጫወተኝ የልጅነት ጭዌ። አረ እኔም ላጫውታችሁ ሐዋሳ ልዝናና ሄጄ እኮ ነው። ልክ እየተዝናነው እፉዬ ገላ ላይም አይ ልጅነት አይ ልጅነት ከሐዋሳ አዲስ አበባ በእግር እያትመጠው እፍ እፍ እያልኩ ስልኬ የአውሮፕላን ምልክት ከላይ እያሳየ ምንም መደዋወል አልቻልኩም። ተፈቶ ይታያ 500 ብር ትከፍላለህ። ለምንድን ነው 500 ብር የምከፍለው? ለምን መሰለ? ተፈቶ ካልታየ በቀጣይ የመኪና የባቡር የባጃጅ የእነዚህ ምልክቶች ሊያሳይብህ ይችላል እኮ። ቢሆንም ግን 500 ብር ግን በዛ። አይሮፕላን ስንት እንደሚሸጥ ታውቃለህ? ይሄ ደግሞ ከስልኬ ጋር ምን ያገናኘዋል? እየተባባሰ ምን ያገናኘዋል? አንተ ከምትከፍለኝ 500 ብር ውስጥ 15%ን ለኤርላይንስ ነው የምከፍለው። ለመሆኑ ስልክ ስንት ቀን ነበር ሲበር የነበረው? 3 ቀኑ ነው። እንደዚህ ከሆነ ከፍቅረኛ የጋራ ሰው ካወራን 3 ቀናችን ነው። በጣም ናፍቃኛለች። አይዞ፣ አሁን ናቪጌት አድርጌ አገናኛችኋለሁ። እስከዛ ካላስቻለ በእኔ ስልክ ደውልላት። አይ እሷ የማታውቀውን ስልክ አታነሳም። ያንተ ደግሞ ልዩ ነች። እንዴት የኔ ያለች አይደል እንዴ? የምታውቀውን የማታነሳ በላሁን። ለ500 ብር ብለህ እችን የመሰለች ልጅ እንዳታጣት አሁኑኑ ይህን በረራ አቋርጥና ሂድላት። እኛ ከዚህ ውስጥ ከ10 እስከ 15 ብር ብናተርፍ ነው። ብሩን ከተቀበልክ በኋላማ ፉፋ አንፋ። ከ10 እስከ 15 ይላል። ከቸስቴ ከቸስቴ ብለናላች ዴ አተ የጠፍተ ነው። ተነሽ ክለብ ምናምን ጀምረን እኮ ነው ታውቂዋለሽ፣ ኳስ ምናምን። አይ አንተ አረ ባባ የሆነ ጭዌ ላጫውትሽ ክልል ደርሶ እንደ ደብረ ብርሃን ሄደን ማለት አንተ ቅስቃሴው ልነግር አልችልም ነው ምን የሆነ ሳለ ጨዋታው ተጀመረነ። ተጫዋቾቹ ኳስ እንዴት ይንኩ በቅስቃሴው ያው ዳኙ አስቆመንና ያው ፌዴሬሽኑ ተመካክሮ ኋላ በየስማችን ቁጥር ያለው ጋቢ ያመጡልን በእሱ ነው የተጫወት ነው። ኋላ ቁጥር ያለው ጋቢ ያመጡላችሁ። የደወሉት የሚያወሩት አይሰማኝም፣ ስፒከሩ ነው መሰለኝ ችግሩ። አንቺ የምታወሪ ይሰማቸዋል? እነሱ የሚያወሩት ስለማይሰማኝ የኔን ይስሙ አይስሙ አላውቅም። አየሽ ከሁለታችሁም ነው ማለት ነው ችግሩ። ማለት ታውቂያቸዋለሽ ግን ደዋዮቹ ማን እንደሆኑ? እንዴ ፖሊስ ጣቢያ ነው እንዲህ መጣሁት ሞባይል ቴክኒሽያን ጋር መስሎኝ። እሱ መች ጠፋኝ። እስቲ ወደ እኔ ስልክ ደውይ እንስማው። እሺ 13 ቢ ነው ስልክሽ? ማን ነው ስምሽ? መልሻ መክሊት። መክሊት መክሊት፣ የት ነው ሰፈርሽ? በስልክ ውስጥ እኮ አይሰማም። አሁን የምታወራው እኮ ነው የሚሰማኝ። ዝም ብለሽ መልሺ። 22 መክሊት፣ ቅዳሜ ፍሪ ነሽ? ምን አይነት ጥያቄ ነው መክሊት? እንዴ ስቶሪ ኦፍ ማይ ላይፍ ነው እንዲህ የምጠይቀኝ? ስቶሪ ኦፍ ማይ ላይፍ ቱ? ይቅርብኝ፣ በቃ ይቅርብኝ። እንዴ ትንጠባረራለች እንዴ? ሂጂ በልጣጣ። አረ ያው በቃ ገቡባቸው፣ ሊረሽኗቸው ነው። በናል ይገርማል። ካምፕ እያለን እኮ ነው የሀገር ጠላቶች ሊገሉን አልመጡም። ከዛ የፈጠነ ከካምፕ ወጣንና ምሽት ቆፈር ቆፈር አድርገን እዛ ስር ተደበቅን። ቀና ካልኳላት ትልቅ ነው ይሾቱኛል ብዬ አይኔን ተቀል ወዲያውኑ አንድ አይኔን አውጦትና እንጨነጸክች ያለውን ሁኔታ መጀምር አንዱ ከየት ተኮሰለው አይኔን አይሾቶም። አረ ማን ነው ምናምን ብዬ አንድ አይኔን አውጦትና ምናምን እያየ ይህንም ሾቶ አርኳ ላይ መዋዋ ትሙት ደግሞ ማናት ዋዋ አዋዋ ዋዋ። መጀመሪያ አላቃና ክብረ እንግዳ ሆነ ስለመጣ ከልብ አመሰግናለሁ። እኔም እንግዳ አድርጋችሁ ስለጠራችሁኝ ከልብ አመሰግናለሁ። ችግር የለውም አይደል? እንደዚህ ሆኜ ስለመጣው ኢንተርቪው ላድርግ ብለህ ስደውልልኝ ሻወር ልወስድ ነበር እና ከጨረስኩ በኋላ ወስዳለሁ ብዬ ነው የመጣሁት። እኔ ደግሞ ስለ ጊዜ ያለኝን አጠቃቀም ታውቃለህ። ችግር የለውም እንደፈለግክ መልበስ ትችላለህ። እሺ፣ እስካሁን ስንት መጽሐፍ ጽፈሃል? ስለ መጽሐፎቹም ትንሽ ማብራሪያ ስጠን እስቲ። ይገርምሃል፣ እኔ 5 መጽሐፍን ጽፌያለሁ። የመጀመሪያው መጽሐፌ ከአድማስ መልስ፣ ሁለተኛ መጽሐፌ ደግሞ ከቡስካው ፊት ለፊት፣ ሶስተኛው መጽሐፌ ደግሞ መቃብሩ ላይ የበቀለው እንጨት ማን ይቃመው፣ አራተኛ መጽሐፌ ድመቷን ማንገደላት። በነገር ላይ እሱ መጽሐፌን ስጽፍ በጣም ትልቅ ስህተት ሰርቻለሁ እና ማለት ድመቷን ማንገደላት ብቻ ብዬ ነው የጻፍኩት። ውሻ ሞተዋል፣ ብዙ የቤት እንስሳቶች ዶሮዎች ሞተዋል። እነሱን ሁሉ ማን ይገደላቸው? የሁሉ እንስሳት አልቆ ድመቷን ማንገደላት ብቻ በማለት ያዝኛለሁ። የፍቅር ህይወት ብዙም ደስተኛ አይደለም ይባላል። እስቲ ትንሽ ማብራሪያ ነገር ብትሰጠ ምንድን ነው ችግሩ? እንዴት ደስተኛ ይሆናል? ለትዳር ያሰብኳት ልጅ ለአዳር ካሰበች እንዴት ይሆናል? ከዛም ጋር ተያይዞ ደግሞ የኔን ስራ ታውቀዋለህ። የተለያዩ ሀገራት ስለምዞር ሪሌሽንሺፓችን ሎንግ ዲስታንስ ሪሌሽንሺፕ ነው የሚሆነው። ያው ሎንግ ዲስታንስ ሪሌሽንሺፕ በጣም ከባድ ነው። የተለያዩ አማራጮችን ለመጠቀም እንገደዳለን። ስለዚህ ዲስፕሌስመንት እጠቀማለሁ። ዲስፕሌስመንት በቀጣይ ምን እንጠብቅ? በቀጣይ ያው እንግዲህ የኔን ስራ ከሰፈር እስከ ጠፈር
ለማድረስ ነው እና እየሰራው ያለሁት ከተለያዩ ሳይንቲስቶች ጋር ኮላቦሬት አድርጌ ወደ ማርስ፣ ጁፒተር፣ ሳተርን፣ ቬነስ፣ ዩራኖስ እነዚህ ፕላኔቶች ላይ ታላላቅ ኮንሰርቶች ለመስራት ነው ሐሳቤ። ፕላኔቶች ላይ አይደል እንዴ? ናስቲ በእናት ተቀበል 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 ተቀበል። ወለብለብ ወለብለብ በሚላው ቀሚሷ በልልኝ እስቲ። ወለብለብ ወለብለብ በሚላው ቀሚሷ ከሰት ሰት ያለች ልጅ ቀጭኔ ነች እሷ ከሰት ሰት ያለች ልጅ ቀጭኔ ነች እሷ አሜሪካን አየን ከግር እስከ ራሱ ተቀበል አሜሪካን አየን ከግር እስከ ራሱ ለካ ደስ የሚለው ነው ይዘው ሲመለሱ ከጮማ ተጋጨን ከውስኪ ተራጨን ከጮማ ተጋጨን ከውስኪ ተራጨን እኛ ለበላ ነው ሰው ሆዱን ቆረጠው እኛ ለበላ ነው ሰው ሆዱን ቆረጠው ቤት አልመጣም ቤት አልመጣም አዝማሪ ያዘልኝ ቤት አልመጣም ቤት ያለው አይመስልም ሚጣ ሚጣ ነይ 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 አካውንት ከፍተሻል? እኔ እኮ ገና 18 አመት አልሞላኝ። ችግር የለው ይሄ እናንተ ነው። ከ18 አመት በታች ለሆኑ ለሴቶችና ለህፃናት ወለዱ ጠቀም ያለ ከአምስት ብር ጀምሮ መክፈት ትችያለሽ። ክፈች ክፈች። ወጣት የነብር ጣት እናንተ ወጣት አካውንት ከፍተሃል? የምን አካውንት ነው? የፌስቡክ፣ የኢንስታግራም፣ ቴሌግራም፣ የቲክቶክ? አይደለም አይደለም። አዎ አይደለም። ኦኬ ኦኬ። ስናፕቻት፣ ዊቻት፣ ኢንቻት፣ ኢንቻንትድ እነዚህ አካውንት ምን ነው ቻቱን አበዛኸው? ቻት ይመቻል እንዴ? ጋሼ ጋሼ ኑ ኑ ኑ አካውንት ከፍተዋል? እህ ደሞ ለኔ ምን አደረግልኛል? ለሞት አንድ ሳምንት ነው የቀረኝ። ችግር የለውም ይሄ ለእናንተ ነው። ለሽማግሌዎችና ለአራጊያውያን በእድሜ ዘመናችሁ የሚጦራችሁ ወለዱ ጠቀም ያለ 45% ነው ይጦሮታል። ክፈቱ ክፈቱ። ተማሪ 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 ናናናና አካውንት ከፍተሃል? አልከፈትኩም። ለምን እስካሁን ዘገያል? ይሄ ለተማሪዎች የሚሆን የትምህርት ዕድል የሚያመቻች የብድር አገልግሎት የሚሰጥ ስኮላርሺፖችን የሚያመጣ በትምህርት ላይ የሚገጥሙን ችግሮች በሙሉ የሚደፍን ደፋኝ አካውንት ይባላል። ደፋኝ አባ ልታስጭኝ ነው? ኦኬ። በምንድን ነው ማስጫን ይፈልግሽው? በምንድን ነው ምጭኖት? እኛ የምንጭነው በፍላሽ፣ በሚሞሪ፣ በፍሎፒ ዲስክ፣ በሳን ዲስክ፣ በዲቪዲ፣ በቪሲዲ፣ በቪኤችኤል፣ በዲኤችኤል፣ በመኒግራም፣ በ50 ግራም፣ በደሃብሽል ሽልሽል፣ እንዲሁም በተጨማሪ ስልክሽ ሚሞሪ ካለው ኦን ዘ ስትሪት ኦፍ ሚሞሪ ፊልሙን ወስደን ቁጭ እናደርግልሻለን። ስምሽን ማወቅ ይቻላል? ለጊዜው ኤም እንበለው። እሺ ኤም። ምን አይነት ፊልም ነው የምፈልጊው? ሮማንስ ሆኖ ኮሜዲ ሆረር ያልበዛበት ዘ ታይታንስ ኦፍ ዘ ጋላክሲ ኦፍ ኤም የሚለውን ፊልም አይተሽዋል? አዎ አይቼዋለሁ። እሱ አይተሽዋል? ኦኬ ችግር የለም እንቀጥላለን። ዘ ታይታንስ ኦፍ ዘ ማማ ሚያ ኦፍ ኤም የሚለውን ፊልም አይተሽዋል? ረባ ከታይታንስ ወጣ። እሺ እሺ። ዘ ታይታኒክ ኦፍ ዜሪ ሳምቲንግ አባውት ኤም የሚለውን ፊልም አይተሽዋል? እንደዚህ የሚል ፊልም የለም። እሺ ተው በቃ። ርዕስ ለመውሰድ ነው የመጣሽው? ስለ ፊልሞች እኔንም አውቀው አንቺ ፌንታ ሂጂ። ዳና ዳና ገንዘብ ወጪ ለማድረግ ነበር። ገንዘብ ወጪ ለማድረግ ነው? አዎ። ምን እኮ ወጪና ገቢ እኮ ምንም አልመጣጠናል። ወጪና ገቢ አልመጣጠናል? አዎ። ዛሬ እንኳን አነሳ አድርጌ 100 ብር ላውጣ ብዬ ነው። ኤቲኤም ለምን አትጠቀም? እሱ አይደል እንዴ ጉዴ ሰራኝ። ማሽኑን አይተኸዋል እንዴት እንደሚል? እንደዚህ ምላሱን እያወጣ እኮ ብሩን አውጣ ብሩን አውጣ እኮ ነው የሚለው። እሱ ነው ጉዴ ሰራኝ። ለዛ ነው ያቆምኩት። ለዛ ነው ያቆምከው? አዎ። ሞባይል ባንኪንግ ለምን አትጠቀም? ለምን ከዘመኑ ጋር አትራመድም? ሞባይል ባንኪንግ ተዋክ ተውሱ ና ወጪና ገቢ አልመጣጣም ብሎኝ እኮ ነው። በቃ 100 ብሯን አውጣልኛ ወይ ሲስተም የለም ሲስተም የለም።